ሰላም ጤና ይስጥልና የተወደዳችሁ ኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን ይህ ከኢትዮጵያ ከአዲስ አበባ የሚተላለፍላችሁ ልዩ ኢሳት ዝግጅት ነው። እንግዲህ ዛሬ ያንገት ልብስ ለብሼ ነው የምታዩ በሁለት ምክንያት ነው። አንደኛው በቤተክርስቲያን አካባቢ ስላለው ነው። ሁለተኛው ደግሞ እዚሁ በቤተክርስቲያን ውስጥ የተጠለሉ ኢትዮጵያውያኖች የሙስሊም እምነት የእስልምና ሃይማኖት ተከታዮች ናቸው። እንግዲህ ለቤተክርስቲያኗም እንዲሁም ደግሞ ለእስልምና ሃይማኖት ክብር ለመስጠት ነው። አሁን ምን እንገኘው እዚ ካራ ቆሬ ስልጤ ሰፈር የሚባል አካባቢ ነው። እዛ መዝገበ ምህረት ቅዱስ ፋኑኤል የሚባል ቤተክርስቲያን ይገኛል። እዚ ቤተክርስቲያን ውስጥ በሺዎች የሚቆጠሩ ኢትዮጵያውያኖች ከሰበታ አካባቢ ተፈናቅለው መጥተው እዚህ ተጠልለዋል። የሚገርማችሁ ነገር ቤተክርስቲያን ውስጥ የተጠለሉት ክርስቲያኖች ብቻ ሳይሆኑ ሙስሊሞች ናቸው። በክርስቲያኑም በሙስሊሙም በተለያየ ማህበረሰብ በዚህ በአካባቢውም እየተረዱ ይገኛሉ። አሁን ግን ከወር በላይ እዚህ ፈሰው ነው የሚገኙትና ትልቅ ችግር ላይ ስለሆኑ ይሄንን ነገር ወደ እናንተ ለማምጣት ነው። መታሰቢያ ቀጸላ ከጠይብ ጋራ በጋራ እናስተናግዳቸዋለን። አብራችሁ ቆዩ። ማልበል ስሞትን አባቴ መርየታ ዘላለም ባንቲ። እርሶም ተፈናቅለው ነው የመጡት? አዎ። እንግዲህ ፌስቡክ ላይ ጽፌ ነበር ስላለው ሁኔታና አብዛኛው ማህበረሰብ ህግ ወጥናቸው እየተባለ ነበርና ህግ ወጥናቹ በህግ በተላለፈ መንገድ ነው በተሰራችሁት ዘካቢ? አይ ህግ የተላለፈ ነገር አይደለም። እስካሁን ድረስ እኔ አሁን 9 አመት የኖርኩበት ቤት ነው። 9 አመት ስኖር እንደ ፖሊስም እንደ ልማትም ፖሊስም መጥቶ ያካባቢ ደህንነት ሲጠይቀን የሰባስቡም በቃ ልማትም እንድና ለማ ሲያደርጉን ሁሉ በህጋዊ መልክ ነበር የቆየ ነው። ይሄ በቃ እንዳጠቃላይ ልማት ሁሉ ስንከፍል ርስ በርሳችን የተደረጃጀን የምናደርገው ተግባር ነበር። ህገወጥነታችን አናውቀው። ገዝተው ነው እዛ ያካባቢ ሄዱት? አዎ ገዝቼ ነው። ከማን ነው የገዙት? ከግለሰብ ነው? ተገበሬ ላይ ማለት ነው። እስቲ አሁን ስትወጡ እንዴት ነበር ውጡ የተባላችሁት? ማስጠንቀቂያ ተሰጥቷችኋል? ደብዳቤ ደርሷችኋል? ማስጠንቀቂያ እንዳጠቃላይ በመጀመሪያ ቀን ለ7 ቀን የሚል ዝም ብሎ ማህተም የሌለበት ወረቀት ነው የተለጠፈው። እሺ እርሶ ማን ልበላበት? ቀሲስ ፋሲካ ድማስ እባላለሁ። ስትወጡ የነበረው ሁኔታ እንዴት ነው? ቤተሰብ ነበራችሁ? እንደተባለው ማታ ወይም ለሊት ላይ በዶዘር ቤታችሁ ላይ ነው የፈረሰው? ተነግሯችሁ እቃችሁን አውጥታችኋል? እንዴት ነበር ሁኔታው? እንግዲህ እንደምታዩ በአሁኑ ሰዓት በዚህ ውስጥ ያለው ህብረተሰብ አዛውንቱ፣ ሴቱ፣ ወንዱም ህጻናቱም በችግር ላይ ነው ወድቀን ያለን። እኔም ከተጎጆቹ ክፍል አንዱ ነኝ። ቦታውን እኔ እንደራሴ ቦታውን የገዛሁት 2003 ዓመተ ምህረት ነው። ቤቱን ከሰራሁት 7 ዓመቴ ነው። 7 ዓመት አንስቼ እስካሁን ድረስ እንግዲህ በቤቱ እቀየና አሟልቼ ልጆችን እያሳደግኩ ልጆችን ትምህርት ቤት እያስተማርኩ ባለውበት ሰዓት ነው ምንም ሳናስበው ከሰማይ እንደ መብረቅ ያለ አደጋ ነው የወረደብን። ይሄ ህዝብ የሚታየው ሁሉም የሚረደው የሌለ በዚህ በቤተ ክርስቲያን ተጸልሎ አንድ ዳቦ ለልጆቹ እንኳን ያጣ ህብረተሰብ ነው ያለ። በሀገራችን በሀገሩ ሁሉም በዜግነታችን ተከብረንና የሆነ ነገር ተደርጎልን መኖር ሲገባን ነገር ግን የሰራነውን ቤት የምንኖርበትን ቤታችን መኖሪያ ቤታችን ከሌሊቱ ወንዶች ሱሪ ሳይታጠቁ ሴቶችም ቢጃማ ቀሚስ ሳይለብሱ በሌሊት ከ10 ሰዓት ጀምሮ ነው ፈረሳ እየተጀመረ እና አንድ ቃም ያነሳነው ነገር የለም። በቃ ከዘው ነው ወድሞ የቀረ ንብረታችን። እኛ እንደተባለው ወንድሜ እንደተናገሩት በመጀመሪያ ለ7 ቀን ቲተር የሌለው ማይተም የክብ ማይተም አንድ ማይተም አለው ነገር ግን ቲተር የለውም። ቲተር በሌለው ወረቀት ነው የተለጠፈ። የት ነው የተለጠፈው? ምንስ ይላል? ከየት ነው የተላከው ይላል? በሰበታ አዋስ ወረዳ ነው የሚለው። በሁለት የቀበሌ በሁለት 03 ቀበሌ ነው የሚለው እና ቲተር የለውም ማይተም የክብ ማይተም ብቻ አለው። ለ7 ቀን እቃችሁን ብቻ እንድታነሱ ነው የሚለው። ከዛ ቀን ጀምሮ እኛ ያው በድንጋጤ ነበርን። ወደው መጥተው በ19 ህዳር 19 ያው መጥተው በ2 እስካቫተር 1 ዶዘር በግብረ ኃይል መጥተው ነው ቤቱን የናዱት። ነገር ግን እንዴት ነው ይህ ነገር? እኛ ኢትዮጵያውያን አይደለንም ወይ? እኛ በዚች አገር አልተወለድንም ወይ?
የመንግስት አካልስ መጥቶ ለምን አያይም? እኛ እንደ ሀገርስ ቢባል ዘንድሮ ስናዳምጥ የነበረው እንደውም ከኤርትራ ብዙ ከኤርትራ ያሉት ወገኖቻችን ወደ ኢትዮጵያ ወደኛ ሀገር መጥተው በተለያየ በኬንያም በሱዳንም በተለያየ ሀገር ያሉት መጥተው እንደ ሀገር ሀገራችን ተቀብሎ መንግስት ተቀብሎ እያስተናገደ እኛ ግን ልማት እያለማን ከመንግስት ጋር ጎን ለጎን በተሰጠን መመሪያ እያገለገልን ነገር ግን ይህ ስራ ይህ በደል የተፈጸመብን ከምን አንጻር ነው ተብሎ አሁንስ ለምን አንታይም? ለምን ማለቃችን እኮ ነው። አሁን እኮ ህብረተሰቡ ያው ልጆች ከእናቶች ክንድ ላይ እየሞቱ ነው እያለቁ ነው። ብዙ እናቶችም እየሞቱ ነው። እንደውም አንድ ጤና ጣቢያ በነጻ ህክምና ሰጥቶ እሱን እያመሰገን በነጻ አዚህ የሚታመመው ሰው በነጻ ዶ እያከመ እሱን በዚሁ አጋጣሚ እግዚአብሔር ይባርከው እና በዚህ ምክንያት በችግር ላይ ነው ያለን። እግዚአብሔር ይስጥልኝ። አባቴ ማን ልበል? ኑረዲን ሰይድ። እንዴት ነው እዚህ አመጣጣችሁ? በእርግጥ በዚህ ተገልጿል። እንደው እናንተ አካባቢ የነበረው ሁኔታ ምን ይመስል ነበር? ያው ሰቾ እንዳሉት ነው። እንደዚህ በመናቀው ነገር በማታ በዘጠኝ ሰዓት ገብቶ አፍኖን በወለነበት በዳርነበት አገር ስራ ከአስር እስከ አስራ አምስት ዓመት የኖርንበት ሰፈር ነው፣ ቤት ነው። ምንም በመናቀው ነገር መጥቶ አፍኖን ባዷችን ንብረታችን ሁሉ ወድሞ እንደ ጠላት በታንክ ታጅበን በመሳሪያ አንግቶ ጠብቆን አንቆ ነው አውጥቶ የጣሉን። ለዚህ ያደረሱን በዚህ ቤተ ክርስቲያን መጥተን ተጠልለናል። ይኸው ህጻናቶች ሁሉ በራብ እያለቁ አንዳንድ ዘመድም ወገንም የሆነ ይረዳን ነበረ። አሁን መጨረሻ እነሱም ሰልችቷቸው ዳቦ ራሱ እንኳን የማጣት ደረጃ ደርሰናል። መንግስት ህገ ወጥ ናችሁም ካለ ከዛ ከደብዳቤ ባሻገር እናንተ ላይ ወይ ክስ መመስረት ነበረበት ወይ ማስጠንቀቂያ እንዳላችሁት ቅድም ከሰባቱ ቀን ውጪ ውጡ ብሎ የዛለት አመቶ በዶዘር ከማፍራሱ በፊት በሉ ውጡ፣ ዛሬ ከዚህ በኋላ እዚህ ቤት አትኖሩም ብሏል ወይስ ዝም ብሎ ነው ላያችሁ ላይ ያፈረሰ? ምንም ነገር ያሉን ነገር የለም። ሰብሰባ ጠርቶን እዛ ጃምባ ሄደን ህገ ወጦች የሆኑ ቤቶችን እኛ ራሳችንም ተቀበለው ጋራ ነበሩ ቤቶችን እናውቃቸዋለን። ከነሱ ጋር እናንተም ተባብራችሁን ያንን ስራ እንሰራለን እና ከእንግዲህ በኋላ አሁን ክረምት ሳይገባ እንደውም ልማታችሁ አልሙ ብሎ ነው ያኔ ስብሰባ ላይ የበተኑን። ልማት አልምታችኋል አካባቢው ላይ? አካባቢ አው መንገድ እየሰራን ነው ያለ ነው። ይሄው ገርጋንቲ ድረስ አምጥተን ደፍተናል። እስከ ላይ ድረስ ያው ገርጋንቲ አምጥተን ደፍተን ያለማን ነው። እርሶስ አባቴ ያለውን ነገር እስቲ በቸም የተገለጸው ነገር አለ ደግሞ እዚህ ያላችሁ ተሰብስባችሁ ሙስሊሙም ክርስቲያኑም በአንድ ላይ በኢትዮጵያዊነት እዚህ ተሰብስባችሁ ነው ያላችሁት እና ህዝቡስ ምንድን ነው አሁን ህገ ወጥ ናችሁም ለሚለው ደግሞ ውጭ ያለው ይሄን ፕሮግራም ለሚያየው ምንድን ነው መናገር የምትፈልጉት? ምንድን ነው መናገር የምንፈልገው? አሁን ውጭ ነው ይኸው ቀንና ፀሐይ ይኸው ቀን ፀሐይ ማታ ብርድ እየተፈራረቀብን ነው። በማታ በዘጠኝ ሰዓት ነው መጥቶ ያፈረሱብን። ምንም ሰናቅ መሳሪያቸው እንትን ይዞ ማለት ነው። ይኸው በችግር ላይ ነው ያለ ነው። ያው እንደሚታይ ነው፣ ሌላ ችግር የለም። ያው ችግራችን አሁን እንደው ግልጽ ነው፣ እንደሚታይ ነው። አበዛ ላይ ነው ያለ ነው። ልማት እያለማን ነበር፣ ድልድይ እየሰራን ነበር፣ ሁሉም ነገር እያዘጋጀ ነው። ይሁን ግዢው ነገዛ ነው፣ ከገበሬ ነው። ከአስር እስከ አስራ አምስት ዓመት ኖር ነበር ነው፣ ልጆቻችን እያስተማርንበት ሰፈር ነው። ይኸው በድንገት መጥቶ በማታው በዘጠኝ ሰዓት በሌሊቱ መጥቶ አፍርሶብናል። ያው ምንም የሚደረግ የሚባል ነገር የለም። አሁን ነው የምንለው እኛ ሲያፈርሱ እንዴት ነው እንደ እቃችን እናውጣ ስትሉ ማመናጨቅ፣ መሳደብ ምናምን አንዳንድ ነገሮች ነበሩ ይባላል እና ማመናጨቅ ነበረ፣ ያመናጨቁን ነበረ። ምንድን ነበር የሚሉት? የተደበደቡም ሰዎች አሉ ተብሏል። ይሄን እናንተ የሃይማኖት አባቶች ስለሆናችሁ ይሄን ምስክርነት እንድትሰጡ ነው የምፈልገው። ሲመጡ በኃይለኝነት ቤቱን ሲያፈርሱት ድብደባ ፈጽመው ነበር ወይ? ያው እንትን መጋዝ ይዞ ነበር፣ መዶሻ ይዞ ነበር፣ ዱላ ይዞ ነበር። ማን ነው ይሄንን ይዞ የነበረው? ሰራተኞች እና መጋዙ ዱላው ቤት ለማፍረስ ነው ወይስ ለማፍረስ የመጡት እንትኖች ወዛደሮች ማለት ነው? ዱላ ደግሞ ሊደባደቡ ያው ዱላ እነሱ እየተደባደቡ ነበር። ስለዚህ ድብደባ ፈጽመዋል ማለት ነው? አዎ ፈጽመዋል። እርሶስ አይተዋል ድብደባ? ሴቶች የተጎዱ አሉ ተብሎ ነበረ፣ እዛም እንደውም የሞቱም ሰዎች አሉ ተብሏል። አዎ ድብደባ በደንብ ነው ድብደባ ያለው። እኛ ራሳችን ሴቶቹ ራሳቸውን እንኳን ለምን አያችሁን ያሉ በደብደባ በዱላ ይሄ ምን አክላል ለሰው ማያዝ ዱላ ነው ይዞ
አንደኛ እንት ሲባል ለምን አያያችሁን ያሉ እኮ ነው እንደውም ወጣቶቹ በዛን ጊዜ እንደውም እኛ ይረፉ ተው በቅናንተ ቁጭ በሉና ወደ መንገዳችን እንድያነን ወጣቶችን የዞርን የዞርን ባካቹ ከነሱ ጋር እንት ይገሏቸዋል ያነን ወጣቶችን ጎትተን ጎትተን ይዘን ይወጣ ነው ማለበል ስሞትን ይቅርታ ባህርጃ አባ ጎጃ ሸቡሰር ባላሎ እሺ ባለቤቶት በዚህ ሁኔታ ነው የሞቱት ሞቷል ተብሏል ስለ አማማታቸው እስቲ ያስረዱ አዎ በዚህ ሁኔታ ነው የሞተ አሞተኝቶ ነበር ከዛ ዘመድ የለኝም አዝማድ የለኝም ወደ ውጭ እንኳን የሚያወጣልኝ ሰው አጥቼ እዚች ጋር ተባበሩኝ ሰው ላይ አታስወድቁብኝ ሰው ላይ እንዳይ ወርቅ ሰው ነፍሱን እንዳይወጣ ብዬ እየለመንኳቸው እንቢ ብሎት ነው ግርግዳን አልነኩብኝ ከዛ ዞር በይ አንቺ ብሎ ገፍትሮኝ ነው በዛን ሰዓት ለምን ትገፈትራለ ብሎ ሲይዞ ነው በዛ ደነገጠ ወደ ሐኪም ቤት ወስዶልኝ ወጥተው ነበር ወደ ሐኪም ቤት ሄዱ አዎ ቤቱ ላያቸው ላይ ወድቆ ነው ወይስ እንዴት ነው የተጎዱት ቤቱ ላው ላይ ወርቋል ቤቱ ማለት ነው ግማሹ ሲወርቅ ማለት ነው ከዛ ተባበሩኝ ምንድነው እዚህ ጋር የመንግስት ንብረት እዚህ ጋር የለም ወይም ባንክ ቤት የለም ምፈልጋችሁ ነው የመጣችሁት እኔ እኮ የስድስት ልጆች እናት ነኝ ምንድነው ብዬ ስጠይቃቸው መልስ የሚሰጠኝ ሰው አጣሁት ስለዚህ ይሄ እንደምታውቁት ከህፃናት እሱ እንኳን ተከፍሮ ጉርጓድ አግኝቷል እነዚህ ህፃናት ከኛ ጋር ስቃይና መከራ ያዩ ነው ወር ሙሉ ድረስ ማለት ነው ምንድነው የሆነው አንተ እኔ የተደረገው ያው በ19 ከሌሊቱ በ8 ሰዓት አካባቢ ገቡ መግባት ጀመሩ ከዛ 9 ሰዓት ሲሆን ስምሪት በየበሩ 3 3 ተመደበ ቆመ ልክ ፈረሳ ከሌሊቱ 11 ሰዓት ሲል ማፍረስ ሲጀምሩ በዛኔ እየተደናገጥ ሁላችንም በየቤቱ ሁላችንም ልጃችንን ይዘን ለማውጣት እንትን ስንል ባለቤቴ ድንገት ጥላኝ በረረች ወዴትም እንደደች ወቅን ነው የለኝም ከዛን ቀን ወዲ ጀምሮ ልጄን ይዤ እዚሁ ከህዝቡ ጋር አብሬ ከሰብስቤ እየኖርኩ ነው ኦሮሞ መስለው ሌላ ሲራ የሚያደርጉ ሰዎች ነው እንደዚህ ያደረጉብን እርግጠኛው ነኝ እናገ ኦሮሞ የሚያፈናቅል አይደለም ኦሮሞ የሚያሰድድ አይደለም ግን እነዚህ ኦሮሞን ደጋፊ መስለው ኦሮሞ ተወላጅ ነን ብለው ነው ሆም ብለው በኦሮሚያ ወጣቶችና ቄሮች የነገዱባቸው ቄሮ የሰላም አምባሳደር ነው እነሱ ግን ስሙን ብቻ በሚያዝ ወጣቱን አደረይተው ዝም ብሎ ቦዘኔ ወጣት አደረይተው ነው መተው ዱብዳ ይወረዱብን ይሄ ማለት እዛ ቦታ ላይ ሲገባ አንደኛ አስለቃሽ ጭስ መድራማ ነው ኬሚካል ነው ኬሚካሉ ደግሞ የተለያዩ ህፃናቶችን ጎዳብን ኬሚካሉ የተለያዩ ልጆች ለሞት ያዳረሰብን ለመም ያዳረሰብን ኬሚካሉ ነው የሞተ አምስት ሰው አለ የታመመ ከአንድ መቶ በላይ አለ ይህም በእጃችን ላይ ይገኛል አድሉ ጀማል ልጅ ሞተውበት ነው የተባለው ከሆነስ እንዴት ነበር አማማቱ ያ አማማቱ ያው ሰዎች ሲገቡ 11 ሰዓት አካባቢ ሲንጫጫ ሰፈሩ ሁሉም ከንቅልፉ ሲነሳ ይሄ ጫጫታ አለ የነሱ የቀሮቹ ተህት ማለት ከዛ ሁሉም ተነስተው ወደ ውጭ ሲወጣ ሁሉም ላይ ደንዝዟል በቃ ሰው ደንዝዟል ማለት ይችላል እነሱ ግን በጣም ደስተኛ ሆኖ ቤቱን ይጥላሉ ከዛ ወጣን ወሳም ደሞ እርጉዝ ነበረች 10ኛ ወራ ገብቷል
እስከዛ ግን ራስ ምታት ወድቁርጠት አማተታከም ከዛ ወጣች እቃውን አውጣዋለችኝ አውጣ ስትለኝ እኔ ቆምዝም አልኩ ደንግጬ ወሳ አንድ አንድ እቃ ወደ በር ያወጣች ይያል መጡና ደረሱ ደርሶ ስትንደባደፍ ሆዲሽን አሳያቸው ያዝንልሻል ስላት ወሳም እንዳልኳት እሺ ያለችና ሆዳን ስታል አንድ በዱላ ስላት ወደቀች ከዛ በድንጋጤ አላወቀችውም ለሳቱ ለለቱ የቀኑን ማለት ከዛ ማታውን አማማት ሐኪም ቤት ሄድና አለርት ወለደች ልጅ ታፍኗል አሉ ሙቀት ክፍል አገቡት ወዳው ሞተ ማለት ይሄ ያስለቀሽ ጭስ የተተኮሰባችሁ ነው ተኮሰብን ነው ሁለተኛ ነው ተደብድበያለሁ ባለቤቴ አራስ ነበር 15 ቀን አራስ ነች አራሰብተን ባስቀመጥንበት ባራሷ ላይ ነው ያፈረሱብን እና በዛ ሰዓት አራስ ነች ቢጋ ያሳዩት ያለ ወጡ ከዚህ ጋር ይሄው ነው እና ቆይ ምንሉኝ አንደኛው ማለት ለማዘናጋት ካርታ አለው ብሎ ቆይ ብለን ዞረን አራሷን ያሳየዋቸው ባራሷ ላይ ዙሪት አራስ ነች ሲለው ዙር ሲል አጠገብ ይነበረ በላይ በቤቱ ካያሰው በላይ ወጥቶበታል ዙር ብለን ስንል ያው ራሲ ከዚህ ጋር ተፈንክቷል በዚህ ፈንክቱኝ ከፊት ለፊት ወድቄ ያለው ተሰፍቶ ነው ያለው ታክሜ ማለት ነው ስለዚህ የደረሰብን ከባድ አደጋ ነው በሁላችንም ነው የኖርነው ደግሞ ከ12 እስከ 15 አመት ነው የኖርንበት እና ስለዚህ የደረሰብን ከፍተኛ አደጋ ነው ለዚህ አደጋ ደግሞ መንግስት ይደረስልን ነው እኔ አሁን ፍታችን በጣም ቆይቶብናል ዘገይቶብናል ከወር አልፏል አሁን ለተኛው ላይ ነው ያለነው በራብ አልቀናል በቃ መንግስት ተካል ይደረስልን ማን ልበል ስሞትን አድራ መሐመድ አዝነዋል ምንድነው እስቲ የሚሰማውት ነገር ምን ይሰማኛል ይቃላ አጣው አላ ደካማ ነኝ አልችልም አልተነሳ መላእክት አሉብኝ እቀ ያለውጣ የሰባ ልጆች ተጠርቼላ መጣ አለ ከበቡኝ እትህ አቅሜ አልቻለም አልተነሳው በምን አቅሜ ልሂድ እንዴት አቅሜ ቻልና ላንሳ እሺ ሰው ልጠራ አልወጣውም ልወጣ ከበቡኝ መላእክት አሉብኝ ልብሴ አንድ ልብስ አልወጣ እቃ አንድ አልወጣ እዚህ ሲያለው ሁኔታ እንዴት ነው አልከበደውትም አሁን ውጪ መተኛቱ ግዴታ ነው ምን ላድርግ ማያሸክመኝ መንግስት አላነሳኝ መንግስት አላነሳኝ ማያንሳኝ እሺ ማያንሳኝ መንግስት አላወቀው እቺ በደብደብ አሁን የመቱኝ ቦታ ላሳይሽ እንኳን ተመቷል ተመታ የመቱኝ ነው ገፍትሮ ገንትሮ ጣሉኝ እንዳትወጪ ያሉ ገንትሮኛል ምን ላድርግ ማቻልልኝ ማንሳልኝ እሺ ወይ ወጣት የሩቁም ሰው ልጣራ ምን ማየጥራልኝ እሺ ልወጣ አልተቻለም ገተሩኝ በላይ ጣሉኝ ልብስ ያልወጣ እቃ ያልወጣ ምን እንደካማ ነኝ አልቻልክ በቤት የብቻ ይደረድራለሁ እሺ ማን ልበል ስሙት ነስሩ አክመል በደብ ይባላል እሺ አሁን እንግዲህ እዚህ አከባቢ ያሉትን ሰዎች በመንከባከብ በማስተባበርም ያላችሁ ሰዎች ናችሁና መጀመሪያ እዚህ ስንት ሰው አለ ከዛ በኋላ በህግ ደግሞ ህጋዊ በሆነ መንገድ የሄዳችሁበትን አኳን ጠቅላላ እንድትገልጹልኝ ነው ያው ቢስሚላህ የህዝቡ ብዛት በቤት አባወራ የፈረሰብን 405 አባወራ ነው ያለው በ405 አባወራዎች ሁሉም ህፃናቱ ባንድ ቤት 7 ባንድ ቤት 8 ባንድ ቤት 4 ነው ያለው ጠቅላላ ባንድ ስናያች እስከ 4000 እስከ 3000 ምናምን ነው ያለው የሰው ብዛቱ ማለት ነው አብዛኛው ሴትና ወንድ የሚበዛው ህዝቡ ወክዬ ነው መንቀሳቀሰው ከኔም ባልደረቦች ያሉ በኮሚቴን ተመረጬ መንቀሳቀሰው 17 የመንግስት መስሪያ ቤት ገብቻለሁ 17 መንግስት መስሪያ ቤት ማለት ወረዳና ቀበሌ አይደለም የሚኒስቴር መስሪያ ቤት ነው የገባዎቸው ማለት ነው በየቦታው የገባዎቸው ሚኒስቴር መስሪያ ቤቶች ያው የኢትዮጵያ ፕሬዝዳንት ጽፈት ቤት ገብቻለሁ እሺ ቀጥሎ ደግሞ ያው አማራ ክልላዊ መንግስት ገብቻለሁ እሺ ተጠቅላይ ለማ መገርሳ ገብቻለሁ ኦኬ ለሰማያዊ ፓርቲ የግል ፓርቲ ተቃውሞሽ ገብቻለሁ እሺ የሴቶችና ህጻናት ፕሬዝዳንት ቢሮ ገብቻለሁ ፌደራል ሰብአዊ መብት ኮሚሽን ገብቻለሁ አዲስ አበባ ከንቲባ ገብቻለሁ ፌደራል ኮንግረስ ህጻናትና ሀብት ኮሚሽን ገብቻለሁ መራራ ጉዲና ተይመት ይባሉ ለፌዴሬ ፍትህ ሚኒስቴር ገብቻለሁ ሰማያዊ ፓርቲ ድርጅት የግል ተቋም ገብቻለሁ ኮንግረስ እስልምና ጉዳይ ጽህፈት ቤት ገብቻለሁ
የግብ ሰባት ጥርስ ያገብቻለሁ የጠቅላይ ሚኒስቴር ደግሞ በዛው ከልብት ሸሩ የገባውበት ይሄ ሁሉ ቦታ ሲገባ አንዳቸው መልስ ከልክለውኛል በደብዳቤ ነው የገባው ሁሉ ይሄ ደብዳቤ በፖስታ ቤት ያስገባው በደብዳቤ ነው የነዚህ ደግሞ ይሄ ሁሉም ያሳየውሽ በፖስታ ቤት ነው ሁሉ መስሪያ ቤት 17 መስሪያ ቤት ያገባውች በፖስታ ቤት ነው ከዛ ተቆሮ የጠቅላይ ሚኒስቴር የሰባዊ መብትም እንደዚሁ ደውነ ነኝ ህዝብ እንዳለቀ ነገር ነው ማለት ነው ሁሉ በቪዲዮ በፎቶ በፍላሽ ቀርጬ ነው ያስገባውላቸው የገዛንበት ውሃ ማብራት የካቢ ልማት ሁሉን መረጃችን የሚባለው ነገር አለ የሚባለው መንግስት መመሪያ ባወጣው በመመሪያ መሰረት ህግና ደንብ ተከትለን አያይዘን ያስገባነው 17 ሚኒስትሪ መስሪያ ቤት ሲገባ ያለ ዶክመንት አልገባም ይሄ ሁሉ ወከልኳቸው መንግስት እንዲያቀልል ነበር እኔ ህጋዊ ሆኜ ሲሄድ ስንቀሳቀስ ኮሚቴ ነው ተሰውከኝ ስንቀሳቀስ አንድም በህጋውት አንድም ደግሞ ፖለቲካ ወይም አንድም ነቅፍ የትኩ መስሪያ ቤት የለም የገዛንበት ዶክመንት ይዤ ነው የልማት ደብዳቤ ይዤ ነው አንዳቸውም ላይ ግን የደረሱልን ነገር የለም አንድም ግን መስሪያ ቤት ገብቶ ምንድነው ብሎ ጠየቀኝ ነገር የለም ቀጥሎ ደግሞ የሰበታ ደግሞ አስተዳደር ይሄው የደብዳቤ ጽፈለት ይሄው የሰበታ አስተዳደር የጻፈለት አፈናቅሎ አመላሽ ከልኩና ያው ግልበጭ ይያሉ አፈናቅለህን ለምንድነው ማጣይቀን በሚል ከዚህ ከሰበታ ጀምሬ ከወረዳው ጀምሬ ድረስ ወረዳው ያስገባው ፎቶ ወረቀት አለ ይያሉ እስከላይ ድረስ ነው ከወረዳ ጀምሬ እስከ ሚኒስቴር መስሪያ ቤት ሲገባ በግሬ ሌት ቀን የተጓዝኩ ነው ህብረቱ እዚህ ጋር ሲመጣ ያንገበገበ ፊታቸው አለማየት ተደብቄ በሄዳብ ኮል እየትኩኝ ነው ገና ስገባ ምን ይዤ እንደመጣ ነገር እያንገበገቡኝ ማለት ነው ካሁን አሁን በድንጋይ ወርውረውብኛል ባሁን አሁን ፈንክቶኛል ያልኩኝ ለህይወቴ ጉላ ስጋት ያደረሰብኝ ማለት ነው ማር ከጉጉታቸው ተነሳ ማለት ነው እዚህ ጋር ሲመጣ ህፃኑ ተኝቶ ያኛል ወይን ግማሹ ሙቶ አገኘዋለሁ ግማሹ አኪም ቤት ሂድ ብዬ ጽፋለሁ አንዱ ደግሞ ሙቶ ይጠብቀኛል አንዱ ደግሞ ሪፈረንስ ፎቶ አገኘዋለሁ ግማሹ ደግሞ እዚህ ጋር ወልደው አገኛቸዋለሁ እርጉዛኖችም አሉ የነሱን ዶክመንት አለ ሪፍረት ጻፋላችሁ ዶክመንት እጄላል በዚህ ድንኳን ስለይ ሙስሊሙ የለ ክርስቲያኑ የለ ካቶሊክ የለ ጴንጤ የተያይ ሰው ነው በሄር ነው ያዘው ይሄን ግን ቤተክርስቲያኑ ሁላ እኛ አኖች ከመናገር በላይ ነው እዚህ ጋር ደም ይዘን እዚህ ጋር የወለዱ ሁሉ ተንከባክቦ ነው ወንዱ ራሱ ምን እንደሆነ አናቀው ለጤንነታችን ራሱ ማን ለይተንም እንደማናቀው ህዝብ ነው ያለው እዚህ ጋር ተቀላቀን ስንኖር በጣም ባሳቃቂና በጣም አስቸጋሪ ውስጥ ነው ያለነው ስለዚህ በጣም አስቸጋሪና በጣም ችግር ውስጥ ያለው የኢትዮጵያ መንግስት የኦሮሚያ ክልላዊ መንግስት በቀጥታ መጥቶ እንዲያየን ይሄ ነገር እንፈልጋለን ይሄን እኛ አስቸጋሪ ነገር ከሆነኛ ከህግ ውጭ አንሆንም እኛ ከህግ ውጭ አንሆንም ህግ አስገባሪዎች ነን የህግ ተገዥዎች ነን የህግ ተገዥ ሲሆን ዶክመንታችን አይቶ በዶክመንታችን መስ ያስተናግደን ይሄን ቦታ የልማት ተፈልጎ ከሆነ እኛ የልማት ንቃፊ አይደለንም ልማት ማንደግፍ ማላንንም የልማት ተነሽዎችም ሁናቸውንም አላንም አንነገሩንም በማናቀው ነገር ነው ያስነሱን በሌሊት ነው የገቡብን ሴቶቻችን ተደፍረዋል የተደፈረው ያልተናገሩ ሴቶች አሉ ተደፍረው ሙከራ ተደርጎባቸዋል የሄልና ቁሰ ተደርጎባቸዋል ይሄንን መጥቶ በአካል እንዲያይን እንፈልጋለን የኢትዮጵያ መንግስትም የውጭም ያሉ ዲያስፖራዎች ባስቸኳይ እኛም ዜጋ ነን እኛ ወገናችን ናቸው እንዲረዱን እንፈልጋለን በተለይ ውጭ ሆነው ድሮም ዛሬም የኛ ሆነው የሚዋጉ ሰዎች አሉ የኛ ሆነው ደግሞ ሚዲያችን ድምጻችን የሚሰሙ አሉ አሁንም ሰምተውን ከኛ ተነስተው መነሱ አድርገው መንቀሳቀስ ይችላሉ ቀርቦ እንዲያዩን ፈልጋለሁ አመሰግናለሁ የ14 አመት ልጅ አለ የ7 አመት ልጅ አለኝ እዚህ ጋር 3 ልጆች አሉኝ ያ የ7 አመት ልጅ ሲወልድ ማለት ነው ድልድዩ የሆነ መንገድ ላይ ድልድይ የነበረ ወንዝ ያ ድልድይ አላሻግር መኪና አልገባም ሲል ጎረቤቶች ናቸው በቃሬዛ ተሸክሞኝ የሄዱት የነበረው ማለት ነው ያንን ሁሉ ገንብተን አልምተን ከልጆቻችን ከዳቦ ቆርጠን ያ ሁሉ ያለመን ሰፈር ነን ከዛ በኋላስ ቁጥር ተሰጥቶናል ይሄ የምን ቁጥር ነው ይሄ ከሰበታ ከተማ መጥቶ የቤት ቁጥር የልማት ነው ለክቶ ቦታውን ለክቶ መሀንዲስ መጥቶ ለክቶብን ቁጥር ሰጠን የቁጥር ነው ይሄ ደግሞ የልማት ነው ይሄ ደግሞ የገዘውበት ውል ነው ይሄ የቁጥር ነው ይሄ ሁሉ መረጃ ያለኝ ነው ይሄ ማለት ነው ይሄ ራሱ ካንቲባ መጥቶ ለክቶ ነው የሰጠኝ ይሄ ቁጥር 100 ብር ከፍየው ማለት ነው ራሱ አስተዳደሩ ይሄኛው የስንት አመት የዛሬ 7 አመት 8 አመት የለካው በሰራን በሰባት አመት በስምንት አመት ማለት ነው 14 አመት ሻርባል የ14 አመት ጎረንሷ ልጅ አለ ማንንም ያቋል እዚህ በቃ አልቀ ሰላልቀሰን ጭንቅላታችን ዞሯል ልጆችን ማውጣት አልቻልኩ ይሄ ልጅ ትንሽ ልጅ ያለ አው የሰባት አመት ልጅ ይሄን ነው የምንሄደው ቤታችን ፈርሶብ ና አይፈርስ ብዬ ከነፍራሹን ወደዛ ይወረወርኩት ድንጋይም ታ ምንም ታ አላወቁም ወደዛ አውጥቼ ነው ይወረወርኩት ምን አረግድበት ምን ደረስንበት አይ ስልንትን ካላ አትስሩ ይሄ ቦታ ለእናንተ አይደለም አለ እኛ ደግሞ ህገ ወጥ አይደለም ህገ ወጥ እንዳልሆነ እናቃለን በመቶ እናቃለን እኛ ህገ ወጥ እንዳልሆነ ማለት ነው አልምተን ተሰማርተን እየተቀመጠ ሰው ነን ህገ ወጥ የሚባል አይደለም ኩሽና የሰራ ሰው የለም እዛ ጋር ማለት ነው የ3 ወር የ4 ወር ቤት የሰራ ሰው የለም
ወላይ ካራ ወገር ሁሉም እና አረ ወገር ሽንት የመጨረሻ ልንገራችሁ በቃ የመጨረሻ ማለት ሽንት ቤት የሶስት ቤት ስሪስ ብላይ ማለት ነው። ሽንት ቤት ሶስት ቀን የሽንት ቤት ውሃ ጠጥቼ ቁጭ አልኩ ሰው ነኝ። ያንን አምጥቼ እዚህ ያፈራው ሰው ነኝ። አሁን መጨረሻ ላይ እንዲህ ተንገራት ዳቦ አጥቶ ልጆቹ ትምህርታቸው አጥ ስምንተኛ ሚኒስትሪ ነው የሚፈተኑ ልጅ ይሄ አሁን ትምህርት ተፋቅሎ ወሩ ሙሉ እዚህ እየተንከባለለ ምንድን ነው ማረቀው? ልትወጪ ስትይ ከቤት ነው የተደበደብሽው? አዎ፣ እቃ ላውጣ ነበረ። እቃ ማውጣት አይቻልም ነበር፣ የሚሰባበር እቃዎችን ላነሳ ስወጣ በምዝዝፊያ ተሸክሜ ሲሄድ ስወድቅ ተጮኸ። አንሳት ምናምን ተባብሎ ሲጮሁ ከዛ ያኔ እኔ ወደኩኝ። ስወድቅ በዱላ ዚጋ መቱኝ። ከዛ በመጀመሪያ ረብሻ ተነሳ ብለው አስለቃሽ ፊት ለፊት ይለጫሉ። ከዛ በኋላ ፌንት ሰርቼ ሁሉም ካለቀ በኋላ ተነሷ። እና ራስሽን አታውቂም ነበር? አላውቅም ነበረ። ስመታውቅ ነበረ። ከዛ በኋላ ግን አስለቃሽ ጭሱ ከተለቀቀ በኋላ ግን ራሴን አላውቅም። ሀፍ አብሰው ሜዳ ላይ ያስቀመጡኝ። ከዛ በኋላ ሁሉም ነገር ካለቀ በኋላ ተነስቻለሁ። አሁን እንዴት ነው እግርሽ? ደህና ነኝ። ዛሬ ይሻለኛል፣ ብዙም አያስኬደኝም፣ ግን ደህና ነኝ። ትማሪ ነበር? ስንተኛ ክፍል? ዘጠነኛ ክፍል። አሁን ትምህርት የለም? ምን የለም? እዚህ ነው የምትሉ? አዎ። ምን እናደርጋለን? ደብተራችን መጽሐፋችን ተወስዷል። ህጻናቶች በብርድ በፀሐይ ይኸው እንዲህ እያልን ያለን። እርቦናል፣ ጠምቶኛል። ሶስት ልጄንና ባለቤቴን ይዤ ነው የመጣሁት ወደዚህ ግቡ መንግስት ያለ ጊዜ ማለት ነው። እዚህ ጋር ስንመጣ ከዘመድ ተበድረን መንግስትም ቃል የገባልን ነገር ነበር። አገራችሁ ላይ ትሰራላችሁ አመቻችላችኋለሁ ብሎን ነበር። እዚህ ግን ከመጣም በኋላ ነገሩ በጠቅላላ ተቀይሮ አሁን ቤቱ ከፈረሰበት ሰዓት ጀምሮ ሚስቴ ጤነኛ አይደለችም። እጇና እግሯ ታስሮ ነው ቤት ውስጥ ያለችው። ሌላው ቀርቶ እህቴንም እዛ ሁና እንኳን እንዳትጠቅመኝ እህቴንም ነበር ይዤ የመጣሁት። እህቴም አሁን የለች፣ እሷ ራሱ ጥላ ሄዳለች። በቃ ልጆችም በየቦታው በትኜ ነው ያለሁት። እኛ ስንኖር እዛ አካባቢ እያንዳንዳችን ከ15 ዓመት በላይ የኖርንበት ቦታ ነው። ይሄም ደግሞ በወሬ ብቻ አይደለም፣ ትክክለኛ ይሄው አስተዳደሮቹ የእውቅና ሰርተፊኬት የሰራንበት የሰጡን አለ። እያንዳንዱ የሰራንበት የእውቅና ሰርተፊኬት ራሳቸው አስተዳደሮቹ ይሄ ምስክር ወረቀት ነው። ምን ያደረጋችሁበት ነው? ያው ቦታውን ያለማንበት ድልድይ የሰራንበት ይኸው ራሳቸው የሰጡን ማለት ነው። የአስተዳደሮቹ ስም ዝርዝራቸው ደግሞ በወቅቱ የነበሩት ይኸው እዚህ ጋር ተመዝግቦ ተይዘዋል። እና የቤት ቁጥሩ ይኸው ያለን ነው። ይሄ የቤት ቁጥር ነው እያንዳንዱ ማለት ነው። በወሬ ደረጃ ሳይሆን በተግባር ይሄ ህዝብ ለእኛ አሁን እነሱ እንደ ህገወጥ ብሎ ነው ያሉት። ህገወጥ የሚባለው ስም አጠቃላይ ለእኛ የሚገባን አይደለም። ስማችን በህገወጥ በሚለው ሊጠራ አይገባም። እኛ ኢትዮጵያዊ ነን። እኛ ለዕለት ዳቦ ፈላጊ እንጂ ይሄ ጦር የሚገባን ሰዎች አይደለንም። መንግስትን ደግፈን ለአባይ ግድብ እያንዳንዳችን ስንት ቦንድ የገዛን ሰዎች ነን። ዛሬ ግን እንደ ቆሻሻ አውጥተው እንደ ቆሻሻ ተጥለናል። እኛ ይሄ ሁሉ ተብሏል፣ ይሄ ሁሉ አይናችሁ እያየ ነው። የኢትዮጵያ መንግስት ስራው ምንድን ነው? የፌዴራል መከላከያ ሰራዊት ስራው ምንድን ነው? ነገ መንግስት ቤተ መንግስት እስከሚፈናቀል ቤተ መንግስት እስከሚያፈናቀሉ ድረስ ነው የተጠበቀው። መንግስት እኮ ህዝብ ሲኖር ነው። እኔ በጊዜው ንብረት ለወጣ ወይም ሌላ ነገር ሳይሆን ልጄን ነው ለወጣ የተነሳሁት ማለት ነው። ልጄን ለወጣ ግን በምልበት ሰዓት ምንም ነገር በቃ ጣራ ላይ ሲወጡ በቃ ሌላ ነገር የወረደ ነው እንጂ አፍራሽ ራሱ አልመሰለኝም። ግን ደንግጬ ልጄን ሳወጣ ነው እኔ የተመታሁት ማለት ነው። ስለዚህ መንግስት እንዲደርስልን ነው የምለው። እኔ ለምን የቱ ጋር ተመታ? እኔ እዚህ ጋር ነው የተመታሁት። አሁን ራሱ አጥንቴ ነው የተመታው፣ በግድ ነው የምንቀሳቀሰው። ስለዚህ እኔ መንግስት ይደርስልን ነው። እስካሁን ድረስ እኛ የምንሰማው ሰላም ነው፣ አገሪቱ ሰላም ናት፣ ደህና ነገር አሁን አለ እየተባለ ነው ያለው። ግን እኛ ሰላማችን በሰላም ጊዜ ሰላም አተን ያለ ነው። ስለዚህ መንግስት እንዲያየን ነው የምንለው። ውድ ተመልካቾቻችን፣ ከመኖሪያ ቤታቸው የተፈናቀሉ ዜጎች ያሉበት ሁኔታ አስከፊ መሆኑን በአካል ተገኝተን ታዝበናል። ህብረተሰቡ ባደረገው ርብርብ የዜጎችን ህይወት ለመታደግ ቢቻልም ድጋፉ ግን ላይቀጥል ይችላል። ህፃናቶችና ወጣቶች ተገቢው እንክብካቤ ተደርጎላቸው ወደ ትምህርት ገበታቸው የሚመለሱበት ሁኔታ እንዲመቻችላቸው የሚመለከታቸውም የመንግስትም ሆኑ የህብረተሰብ አካላት ድጋፍ እንዲያደርግላቸው ተፈናቃዮቹ ጠይቀዋል። ስለዚህ የሚመለከታቸው አካላት ሁሉ በፍጥነት ለጉዳዩ ትኩረት ሰጥተው አስፈላጊውን እርዳታና ድጋፍ እንዲያደርጉላቸው እኛም የተፈናቃዮቹን ድምጽ ለእናንተ አቅርበናል።
እንደሚታወቀው ዶክተር አብይ ወደ ስልጣን በመጡበት ወቅት ከንግዲህ ከመኖሪያ ቀዬው የሚፈናቀል ዜጋ እንደማይኖር ተናግረው ነበር። በዚህም ንግግራቸው ብዙዎች ደስታቸውን ገልጸው ነበር። ይሁን እንጂ አሁንም ባንዳንድ አካባቢዎች ዜጎች ሲፈናቀሉ እየተመለከተን በመሆኑ የመንግስት ባለስልጣናት ትኩረት ሰጥተው ሊመለከቱት ይገባል እንላለን። በጉዳዩ ዙሪያ የኦሮሚያ ክልል ባለስልጣናትን አስተያየት ለማግኘት በተደጋጋሚ ያደረግነው ሙከራ አልተሳካልንም። ሆኖም ከዚህ በኋላ የሚመለከተው ክፍል የሚሰጠንን ማንኛውንም አስተያየትና ምላሽ ለመቀበል ዝግጁ መሆናችንን እናሳውቃለን።